በመዲናችን አዲስ አበባ በተለምዶ ቀጨኔ መድኃኒዓለም ተብሎ የሚጠራው አከባቢ የኦርቶዶክስ ተዋህዶ ዕውቀት ትምህርት የሚሰጥበትና ጸሎትና ምልጃ የሚካሄድበት አንድ የሃይማኖት ዕውቀት ማስፋፊያ ማህበር አለ። ይህ ማህበር የተመሰረተው በኢትዮጵያ ኦርቶዶክስ ተዋህዶ እምነት መሰረት ላይ ሲሆን ማህበሩን የመሰረቱት በርካታ አብያተ ክርስቲያናትን በማሰራትና በተለያዩ ሀገር ውስጥና በውጭ ሀገር አውደ ምሕረቶች ላይ እየተጋበዙ በማስተማር በሚታወቁት አባታችን በባህታዊ ገብረ መስቀል ኃይለ መስቀል ነው። ተቋሙ ከተመሰረተለት ዓላማ ጋር አንጻር ለበርካታ ምዕመናን የጸሎት የትምህርት አገልግሎት ከመስጠት ባሻገር በአካባቢው ያሉ ወጣቶች አሰባስበው በመምከርና በግብረገብ በማነጽ በተለያዩ የሞያ መስኮች ሰልጥነው ሥራ በመስራት ራሳቸውን እንዲችሉ ከማድረግም በላይ በርካታ አቅመ ደካሞችንና ህሙማንን በመደገፍ ቤታቸው የፈረሰባቸው እንዲጠገንላቸው በማድረግ የምግባረ ሰናይ ሥራዎችን በመስራት ያከባቢውን ነዋሪ ፍቅርና ከበሬታ የተቸረ ስመጥርና ምስኩን ተቋም ነው። ይሁንና ይህ ማህበር እነዚህንና እነዚህን የመሳሰሉ የቅድስና ተግባራትን በመስራቱ የቀናው ክፉ ዳቢሎስ ግንቦት 17 ቀን 2012 ዓ.ም ተመረተ በዕለተ ሰኞ በመቤታችን ኪዳነ ምሕረት ማግስት በሰው አስተሳሰብ የሚያስደነግጥ በእግዚአብሔር ግን ታስቦ የነበረው ድንገተኛ የእሳት አደጋ በቀጨኔ በምዕራፈ ቅዱሳን ሰገነት ኪዳነ ምሕረት ቤተ ጸሎት ላይ ደረሰ። በዓላቱ እንግዲህ ከስር ያለውን የሚዲያ ክፍል ያሰራው ነበር። ጥግ ላይም የቀረቀዳዳ ነበር። ይሄንን በትገጥሙት ጥሩ ነው። የነን ግጣሙት ብዬ እኔ ወደ ቤት መጣሁና የቢሮም ስራ ተገባዶ ስለነበረ ወደ ጸሎት ቤት ገባሁ። ጸሎት ቤት ገብቼ አቁጣሮ ያደረስኩ አራሳ ተቃጠለ ይላሉ። ከዛ ሴቶቹም ከየቢሮ ያሉም ሰራተኞችም እሳት እያሉ እየተሯሯጡ ሲወጡ እኔ ደግሞ ምንድነው እሳት ብዬ ከምን ተነሳ ብዬ ላይ ወጣው። በረንዳ ላይ ስደርስ ላይ ያለው ጧፉ ተያይዞ እሳቱ በቅ በቅ ብሏል። ጭሱም በኃይል ተነሳስቷልና እነሷ ላዩትም እንግዲህ ሲበየድ ያው ጧፉን 5000 ጧፍ ከላይ ስለነበረ አግኝቶት ነው። እና እሳቱ ጭሱም እሳቱም በዛ እንደዚህ ሲወጣ አየሁት። ሰይጣን ነው ይሄ መጥፋት አለበት ብዬ ሮጬ ወደ ጸሎት ቤት ገባሁ። ተመልሼ ገባሁ። ከዛ በኋላ ምን ይሁን ማን ይምጣ ማን ይሄድ እኔ ምንም አላወቅኩም። ዝም ብዬ ጸሎት በስሜት እየጸለይኩ ነበር። በኃይል ከማዘናችን የተነሳ በቃ ልክ ለሊት መጣን። ስንመጣ ፖሊሶቹ እንትን አይሉም አያስተላልፉም። የሆኑ ደግሞ ነበሩ፣ ምንም ሊያደርጉ አይችሉም። በቃ ምንም አናውቀውም። ብቻ እየሮጥን የመጣ ነው። ስንመጣ በቃ እንደዚህ ተገቧል፣ አያስተላልፉም። ዝም ብለን ተነስተን ሄድን። ያው በቃ የምታየው ነገር በጣም እጅግ ያስደነግጥ ነበር እና በወቅቱ ያለውን ስሜቴን ለመግለጥ እኔ ይከብደኛል በጣም። ከዛም በኋላ ምንድን ነው እንትን ያልኩት በቃ መቤቴ ተቃጥላለች በእኔ አስተሳሰብ በዛ ሰዓት እና በቃ እንዳለ እሳቱ ልክ ወንበርም ከላይ ሲወረውሩ እየተቀበልኩም ወደ ውጭ ለመወርወር ሞከርኩ። እሳቱ ልክ ከላይ ወደታች መጣና እንዳለ ይህን ሲያፍነው
በቃ ባህታይን ያልኩት በቃ እኔ ህይወት ተቋርጧል እዚህ ጋር በቃ ያለው ምክንያቱም እቤቴ ከተቃጠለ ባህታይ ከተቃጠሎ እኛም በቃ ህይወት አይቀጥልም ብዬ ነው ያሰብኩት። እቤቴ ገብቼ ማታ ደወሉልኝ ከዚህ ማውቃቸው ሰዎች ደወሉልኝና ቃጠሎ እንደደረሰ ሲነግሩኝ በጣም አዘንኩኝ። በጣም ያልጠበቅኩት ነገር ስለነበረ ከአምሮ በላይ ሆነብኝ። ደውዬ ስጠይቅ አደጋው እንደተፈጠረ ነገር ግን በህዝቡ ርብርብ ሊጠፋ እንደቻለ ነገሩኝ። ልምጣ ስላቸው ያው አያውን ምሽቶለት ትምጣ ዝም ለጧትና አሉኝ። እንቅልፍ አስቸግሮኝ ነበር በጣም ስሰማይ። ለምን ቅዱስ ቤተክርስቲያን ናት፣ ቅዱስ ቤተክርስቲያን ደግሞ ህይወት ናት። ስለ ቅዱስ ቤተክርስቲያን ላይ የሚደርስ መከራ ስሰማ ሰላም ይነሳል። የሳት አደጋ ሰዓቱ አመሻሽ ነው፣ 11 ሰዓት ከ30 ገደማ አከባቢ በጩኸት ተናጋ። ሁሉም በቃጠሎው ጉዳት እንዳይደርስ ተሯራጠ። የአከባቢው ወጣቶች ከእሳቱ ጋር የሞት ሽረት ትግል ገጠሙ። ባገኙት መወጣጫ ሁሉ እሳቱ ወደ ተነሳበት ጣሪያ ወጡ። ንብረቱን ከቃጠሎ ለመታደግ ትግል አደረጉ። የቻሉትን ሁሉ አተረፉ። እግዚአብሔር ይመስገን። በወቅቱ በሃይማኖት ዕውቀት ማስፋፊያ ማኅበር ጽሕፈት ቤት በጸሎት ቤታቸው የማኅበሩ መሥራችና የበላይ ኃላፊ ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል በሥራ ላይ ነበሩ። እርሳቸው ጸሎቱን ትተው ከእሳት አደጋው እንዲያመልጡ ልመናና ተማጽኖ በረታ። እርሳቸው ግን ወይ ፍንክች አብሬ ከኪዳነ ምሕረት ጽላት ጋር እቃጠላለሁ እንጂ ከዚህ አልወጣም ብለው እምቢ አሉ። እህቶቻችን መጥተው እርሶ ይውጡ ምናምን አሉኝ። እኔ አልወጣ አትጩብኝ አልኳቸውና ሴቶቹን ያባረርኳቸው። ባህታይን አውጧቸው እባካችሁ፣ ባህታይ ተቃጠሉ እያልኩ ነበረ ጮሄ ነበረው። ከዛ ደግሞ ፖሊሱ መጣ እና ፖሊሱ እየሮጠ መጥቶ አባታችን ይውጡልን ይውጡልን፣ እሳቱ በኃይል እየወጣ ስለሆነ ወደዚህም እየመጣ ስለሆነ ይውጡልን አለ። አይ ቆይ እኔ አሁን ጸሎቴን ልጨርስ፣ እኔም ልጸልይ፣ እናንተም እሳት አደጋውን አጥፉ፣ ውሃው ከላይ አፍሱበት፣ እኔም ከታች ጸሎት እጸልያለሁ በኋላ አልኩት። ተመለሰና ወጣ። ውስጥ ገብቶ ውጣ ወደ ውጭ ብሎ ይሄንን የጠየቀውን እዛ አባል መልስ የሰጡት ምንድን ነው? እኔ ከዚህ መውጣት አልፈልግም፣ እዚሁ ነው የሚሆነው፣ እየጸለኩ ነው የሚል ነው። ከዛ ደግሞ እንደገና የቀበሌው አስተዳደር ስራ አስኪያጅ ወልዴ ደግሞ እየሮጠ መጣና እሱን ውጡም አላለም፣ ግን መሬት ላይ ተደፍቶ በቃ አለቀሰ። መሬት ላይ ተደፍቶ ወደ እግሬ ጋ መሬት ላይ ተደፍቶ ያለቅሳል። እኔ ግን በስሜት እየጸለይኩ ነበር እና አባታችን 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 ይለኛል። ከዛ በኋላ አይዞህ አይዞህ እሳቱ ይጠፋል አይዞህ አልኩት። በቃ ጠፍቷል አለ። ጠፍቷል፣ አሁን በቁጥጥር ስር ውሏል፣ ጠፍቷል አለ። አይዞህ በቃ ሂድ አልኩት። እሱም ወጣ። እኔ ያው ትልቅ ኃላፊነት አለብኝ፣ ትልቅ የህዝብ አደራ አለብኝ። ሁሉም ሰው ወጥቷል ወይም ቼክ ስናደርግ ባታዊ እንዳልወጡ ነው መረጃው የደረሰኝ፣ ወዲያውኑ ለእኔ ማለት ነው። እሳቱ እየነደረ ነው የገባት ውስጥ። እንዳገኘቸው በጣም ነው ያዘንኩት። ሪል ሁኔታ ነው እሳቸው። አጋጣሚ ሆኖ ጸሎት ላይ ነው የነበሩት። እሳቱ እንደዛ እየነደረ እሳቸው ውስጥ ጸሎት ላይ ነው የነበሩት። ፖሊሱ እሳቱ ወደዚህ እየመጣ ነው፣ አደጋ ሊደርስ ይችላል፣ ህዝቡ ደግሞ አስቸገረን፣ እሳቸው ይውጡልን፣ እሳቸውን አውጡልን እያለ እዛ መንገድ ላይ ይጮሃል አለ አለኝ። ፖሊሱ ነው የነገረኝ። አይ እመቤታችን ስትወጣ እኔ እወጣለሁ፣ እኔና እመቤታችን አብረን ነው የምንወጣው፣ አይዟችሁ በላቸው ሂድና፣ እሷም ከተቃጠለች እኔም መቃጠሌ ነው፣ እሷም ከዳነች እኔ ምድናለሁ፣ ለነፍሴም ለስጋዬም ዋስትና የእሷ ስለሆነች አይዟችሁ፣ እኔም እሷም እንወጣለን በላቸው፣ ሂድና ህዝቡን አረጋጋው አለ። በዛ ካልገባን እያሉ ነው አለ። ምን ሊያረጉ ነው የሚገቡ?
እኔና እሷ ስንወጣ ዛልል ይላሉ አልኩ። እሳቱ በተነሳበት የጸሎት ቤት ህዝቡ ከእሳቱ ጋር ትግል ላይ ነው። የእሳት አደጋ መከላከያም በስፍራው ተገኝቶ የእሳቱን ላንቃ ለመዝጋት በሺዎች ሊትር የሚቆጠር ውሃ አፈሰሰ። መቼም እሳት አንድም አልሚ አንድም አጥፊ ነውና መጋረጃ፣ ምንጣፍ፣ ንዋያተ ቅዱሳት፣ በርካታ መጻሕፍት፣ የድምፅ መገልገያ አምፕሊፋየር፣ ማይኮችና ስፒከር አወደመ። ወጣቶችና የእሳት አደጋ መከላከያ ሠራተኞች ከእሳቱ ጋር ታግለው የአባታችን የሊቀ ትጉሃን መምህር ገብረ መስቀል ጸሎትም ተሰምቶ የእግዚአብሔር እርዳታ ተጨምሮበትም እሳቱ የሚበላውን በልቶ በተቀረው ተሸንፎ አመሻሽ 12 ሰዓት አካባቢ በቁጥጥር ስር ዋለ። ይህ ሁሉ ሲሆን ግን በጣም የሚገርመው ነገር የኪዳነ ምሕረት ጽላት እሳት ሳያቃጥላት ጭስም ሳይነካት ኪዳነ ምሕረት ራሷን ጠብቃ ተገኘ። ደስ አለን፣ ሕዝቡም እልል አለ። መጀመሪያ ቃጠሎም የተነሳው ለተአምር ነው። ምክንያቱም መንፈስ ቅዱስ ወረደ። ያው አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው ነው የሚለውና እኔ እሳቱ የመንፈስ ቅዱስ ምሳሌ ነው ብዬ ነው የተረጎምኩት። ምክንያቱም እሳቱ በመውረዱ በየዘመኑ ታምረ ማርያም የሚባለው ይሄ ነው። ሁልጊዜ በየዘመኑ የምታደርገው ታምር አለ። ያ ታምር እጅግ እጹብ ድንቅ የሆነ ደግሞ ታምር እዚህ ነው። ጽላቱ ብቻ አይደለም፣ ውጭ ያለው መጽሐፍት ነው ያቅድሳት በሙሉ ሲቃጠል መቅደስ ውስጥ የነበረው መጽሐፍቱ፣ አልባሳቱ፣ መጎናጸፊያው ሁሉም ነገር ድኗል። መቅደስ ውስጥ እሷን ብቻ አይደለም ያደነችው፣ በሙሉ እዛ መንበር ውስጥ የነበረውን በሙሉ አድነዋል። ያ መጽሐፍ ትልልቆቹ መጽሐፍቶች የማይገኙ መጽሐፍቶች እዛ መቅደስ ውስጥ ነበሩ። እነዚህ ጭምር ነው የዳነው። ይሄ እንግዲህ የመጀመሪያ የተአምራቷ መግለጫ። ለዚህ ነው እንግዲህ መጽሔትም ቪዲዮም እንዲዘጋጅላት በቀጨኔ ምዕራፈ ቅዱሳን የሰገነት ቅድስት ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም ይሄ ተአምር ትልቅ ተአምር ነው። 18000 ሊትር ውሃ ፈሶ 5000 ጧፍ ነዶ ዙሪያውን ያለ 3 ክፍል ውስጥ የነበረ ንዋየ ቅድሳት መጻሕፍት ሁሉ ነገር ነዶ ላሜራ ሳይቀር ነዶ በተአምራት መጻሕፍትና ጽላት ከዛ ውስጥ መገኘቱ ይሄ ትልቅ ወደፊትም ገና ብዙ ተአምር የሚጻፍ ነው የሚነገር ነው። ጽላቷ ተርፋለች ለልበሉ ሲል በቃ የቃዥሁም ነው መሰለኝ። በዛ ሰዓት ሁነቴ ነው ምልህ የዛ ሰዓቱን እንትኔ ለመግለጽ አልችልም። በኔ ወቅቱ የነበረው ነገርና በቃ ለል ተባለ። በጣም ደስ አለን፣ በጣም በጣም እጅግ ደስ አለን። እሳቱም ጠፋ፣ ባህታይም ተረፉ። በቃ እጅግ በጣም ተደሰተ። በቃጠሎው በተለይ የላይኛው የሰገነቱ የጸሎት ቤቱ ግድግዳ እሳቱን ለማጥፋት በተደረገው ትግል ፈረሰ። እሳቱ ከጠፋ በኋላ ይህን ለተመለከተ ቃጠሎ የተነሳ ሳይሆን አዲስ ግንባታ ለማከናወን ሥራ የተጀመረ ይመስል ነበር። ከቃጠሎው አመሻሽ ጀምሮ ፖሊስ በስፍራው ተገኝቶ ምርመራ ጀመረ። የእሳቱን መነሻ ለማረጋገጥ ፖሊሳዊ ምርመራውን አከናወነ። የወደመ ንብረቱን መዘገበ። ጥበቃም ሲያደርግ አደረ። ምርመራው ለሁለት ቀናት ቆየ። ከሁለት ቀናት ፖሊሳዊ ምርመራና ውጤት በኋላ ጸሎት ቤቱ በእሳት ከተቃጠሉ ከሁለት ቀናት ቆይታ በኋላ ግንቦት 19 ቀን 2012 የቅዱስ ገብርኤል ዕለት የጽዳትና የእድሳት ሥራ ተጀመረ። ለሰው መድኃኒቱ ሰው ነው እንደሚባል በጽዳቱና በእሳቱ ላይ የሰው ርብርብ የሚደንቅ ነበር። የሃይማኖት ዕውቀት ማስፋፊያ ማኅበርና የፍኖተ አብርሃም የብዙሃን በጎ አድራጎት ማኅበር አባላት ወይም የጉባኤ አባላት፣ የአካባቢው ነዋሪዎችና ወጣቶች የጸሎት ቤቱ በእሳት መቃጠሉን ሰምተውና አዝነው ከተለያዩ አካባቢዎች የመጡ በጎ ፈቃደኞች
የጽዳቱ ሥራ ላይ ተረባርበዋል። የጽዳት ሥራው ትብብር የሚደንቅ ነበር። አንዱ ውሃ ያፈሳል፣ ሌሎች መጥረጊያ ይዘዋል፣ ግማሹ አካፋ፣ ቀሪው በእጁ፣ ሁሉም ባገኘው መሣሪያ ሁሉ የጸሎት ቤቱን ለማጽዳት፣ የቃጠሎ አሻራውን ለማጥፋት ተረባረቡ። ለዚህም ተግባር ከውሃ ልማት 8000 ሊትር ውሃ ለጽዳት አገልግሎት ውሏል። በዚህ ወቅት የትብብር ሥራውን ለሚያይ የተቃጠለውን ጸሎት አዳራሽ የሚያጸዱ ሳይሆን አስቸኳይ የደቦ ሥራ ታዘው ትዕዛዛቸውን ተግባራዊ ለማድረግ የሚሯሯጡ ነው የሚመስለው። በእውነቱ እኔ አንደበት ያጥረኛል ስለ እነሱ መግለጽ ማለት ነው። ምክንያቱ አላየኋቸው ሲያጠፉ፣ ማን ይውጣ ማን ይውረድ ምንም ይሁን አላየሁም። እኔ በስሜት ውስጥ ስጸልይ ስለነበረ እዚህ ቤቱ ላይ በሙሉ ወጥተዋል። ብቻ ሲንጫጫ ከላይ ሲንጫጫ ይሰማኛል እና አዳራሹም ላይ ቤቱም ላይ በጎረቤት ቤት ላይም ወጥተዋል። የጎረቤቱንም ቤት ቆርቆሮ ቀይረን የሰራንላቸው እኛ ነን። የእሳቸው እምነት እምነት ለሌለው ሰው ወይም ደግሞ ለማያምን ሰው ትልቅ ነገር ነው ያሳዩ። እሳቸው ቤት ውስጥ እየጸለዩ በእሳቸው ቤት በነበሩበት ጣራ ላይ ነበር ስንሯሯጥ የነበረው። እሳቸው አልወጣም ብለው ጸሎት ልጸልይበት ብለው እዛ ውስጥ ነበሩ እና የዛ ሁሉ ጎረምሳ የጣራ ላይ መሯሯጥ የእሱ ድምፅ ጸሎታቸውን ሳይበጠብጥ እሳቸውም አንድ በእምነታቸው እኛ ኃይል ብቻ ሳይሆን እሳቸውን ባመኑበት ነገር በሙሉ ያ ሁሉ ሰው ከሀምሳ ስሳ ሰው ወጥቶ የሚታገለው ከእሳት ጋር ነው። እሳቱ ያለው ላይ ነው፣ የሚታገለው ከእሳት ጋር ነው። እና ጽዳቱን ስናጸዳ አንዳንዶቹ ያሳዩ ነበር። ላሜራውን እንትን ሲሉ እጃቸው የተቃጠለ እና እዚህ ላይ ወጥቶ ነው እዚህን ሲከፍት ነው ይህን ሲያረግ ነው ይህን እንደዚህ የፈጀው ብለው አሳይተው ነበረ፣ ራሳቸው ልጆቹ ማለት ነው። ግን ያን ሁሉ ሆኖ ደሙ እየፈሰሰ እሳቱን ለማጥፋት ይታገላል። መስማር እየወጋው ቆርቆሮ ላሜራው እየቆረጠው ይታገላል። በጣም ክፉኛ እሳት ነው የተነሳው። እሱን ለማጥፋት ብዙ አይነት ነገር አድርገናል። ከአቅማችን በላይ ሆኖ እሳት አደጋ የጠራው ለአንዱም በእሳቱ የተነሳ ብዙ አደጋ የደረሰባቸው ልጆች አሉ። ስለ አንዱ ቤቱ ጠቅላላ ላሜራ ነው ግሏል። ምንም አይነት ነገር ትንፋሽ መውጫ የለውም። ስለዚህ ቢያንስ እሳት አደጋ እንኳን ለመጣ ዋለግ ዘብቶ ለመርጨት ላሜራው መገንጠል ነበረበት። ላሜራውን እንኳን ለመገንጠል ላሜራው ግሏል። በእጅ አትይዘው የነበሩት ማቴሪያሎችም ራሱ አጋጣሚ ስለሆነ ብዙ አይነት መገንጠያዎች አልነበሩም። የሚደንቅ እዚህ አንድ የድር ቤት አለ። እዚህ ገራጅ ውስጥ ከገራጅ ውስጥ የድር ቤት ተገንጥሎ የድር የድሮ መሰላል መንቀያ የመሰላል የድንኳን መጣያ ብረት እሱ ነው ተይዞ የመጣው። እሱ እስኪመጣ ድረስ ግን በምንገነጠልበት ሰዓት እኔ በአጋጣሚ ላሜራውን ስደገፈው ላሜራውን ይህን አነሳ። ጠቅላይ ስጋ የጋለው ስለነበረ የጋለ ብረት ስለነበረ ጠቅላላ ይህን አነሳኝ። ንብረት ሲጠፋ አንድ ነገር ሲጠፋ የሰው ሲጠፋ ዝም ብለህ አታይም። ድንጋጤም ስላለ በሰዓቱ ላሜራው እጃችን እየቆረጠ ኤሌክትሪክ ተቆርጦ ኤሌክትሪክ እየያዘን ነበር። ድንጋጤም ስላለ በድፍረት ነበር እዛ ላይ እየወጣን እጃችን እግራችን እየቆረጠን ስናጠፋ ነበር። በቃ ንብ አታውቅም። ንብ አንድ ጊዜ ሮጦ አንድ ጊዜ ማር እንደሚሰጥ እንደዛ ነው ያደረገው። የዚህ የሰገነቷ ኪዳነ ምሕረት እንትኖች ምእመና በቃ እንደ ንብ በረው ምን ብለው ምን ብለው ይህንን መገንባት ማለት ትልቅ ነገር ነው። ከመቤቴ ጋር መቤቴ ራሷ ፈቃዷ ሆኖ ይህንንም እኮ ፍቃድ ሲሆን ነው በሀያ ቀኑ እንደዚህ ሆኖ መታየቱ እግዚአብሔር ፍቃድ የመቤቴ ፍቃድ። የሰፈሩ ወጣቶች የጉባኤ ሰው የነበረው ጽዳት ላይ ያለው በእውነት እኔ እንጃ በስማ እንዲህ የሚገለጽ አይደለም የነበረው ፍቅር። ሁሉም ስራ ያለው ሁሉም ማቃቸዋሉ ስራቸውን ትተው ነው አስፈቅደው የመጡት እና እጅግ በጣም ደስ ይል ነበር። እጅግ የተለየ ነበረ። ወጣቱ ደግሞ ጣሪያው እየነደደ ከላይ ሆኖ እሳቱን ለማጥፋት ያልተቃጠለ ወጣት የለም። አብዛኛው ወጣት ተቃጥሏል። በጣም የሚገርመው ማለት ነው ያው እሳት ሲቃጠል ምን ስለ አንዳንዴ የሆነ እቃ ምናምን ይጠፋላል። ጧፍ እንኳን አልተወሰደም። አንድ ጧፍ ለምንድነው? ለወጣቶቹ እዚህ አካባቢ ላይ በጎ ስራ ስለሚሰሩ መልካም ነገር ስለሚሰሩ ወጣቶችን በጣም ነው የሚያመሰግኑት። የህብረተሰቡ ሚና በተግባር ያየነው ነው። ሁላችንም የሚያየነው ነው። የምታየው ህዝቡን የሚያስተባብረው አካል ከተገኘ
አንደኛ ፍቅሩን ነው። ለምን ትልቁ ሚና ያባታችን ፍቅር ነው። ቤተክርስቲያን እንዴት ናት? ግን ደግሞ አባታችን በአካባቢው ላይ የሚያደርጉት ለህዝብ ቆሞ ራሳቸውን ለህዝብ አሳልፈው የሰጡ ከመሆናቸው የተነሳ እሳቸው ጠርተውት ለተልኮ ወደ ዓለም የሚላካል አለ ብዬ ከራሴም ስለያየሁት በብዙ አቅጣጫ አባታችን እኔ በስራይም ዙሪያ ላይ በዚህ በማህበሩ ዙሪያ ላይ ባለኝ ስራ ባታዊ ሲጠሩኝ ደቂቃ እንኳን አላሳልፍም። ኦልዌይስ ቀድሜ ነው የምመጣ። ምክንያቱም አሪያነታቸው በመንፈሳዊ አባትነት ብቻ ሳይሆን የሚያደርጉት የሥራ ፍቅራቸው የሚያሳዩ ፍቅር ያላቸው እግዚአብሔር ቀናይነታቸው ለህይወት ይመሰረት ነው ይያስባሉ። ይሄም ይሄውንም ነገር ነገር ሌላውም ህብረተሰብ ላይ ሌላውም ህዝብ ላይ በአካባቢው ሰው ላይም አለ የሚል እምነት አለኝ። ለምን እሳቸው ስንቱን ከወደቀበት አንስተዋል። ሁለተኛ የሚያደርጉት እንቅስቃሴያቸው ተግባራቸው በተግባር የሚታይ ነገር ነው። ለምን ህዝብ የሚያደርገውን አስተዋጽኦ ወደ ተግባር ተቀይሮ ታይዋል። የበላንበት የተጣነበት ብዙ ህይወት ያሳዩ የአካባቢው ወጣት መንግስት ያላረገው ነገር እሳቸው አርጎታል። ለዚህ ብዙ መንጃ ፈቃድ ያደረሰው ብዙ ህይወት የለወጡ ሰው ናቸው። ስለዚህ እሳቸውም ደግሞ እንደዚህ አይነት ነገር ሲመጣባቸው እሳቸው የሰው ህይወት ለውጠው እሳቸው ላይ እንደዚህ አይነት አክሲደንት ሲመጣ በእንደዚህ አይነት መንገድ ካልተወጣን ወይም ካልተረባረብን የእኛ አብሮ ማደግ ወይም የእሳቸው መልካምነት በምን ይታወቃል? እኛ ጋር አንድ የገራዥ ሰው ሊያሰራ የመጣ በሙላ ሲተባበር ነበር። በሙላ እኛ ሰራተኞች አይደለም ሊያሰራም የመጣ ሰው በጣም ብዙ ነገር ተሯሩጧል። ራሱን አደጋ ውስጥ ነው። ሲቀጥል ደግሞ የአካባቢው ሰው ወጣቱ በጣም ብዙ መስዋዕት ከፍሏል። በጣም ብዙ ወጣቶች የአካባቢው በሙላ እንዳለ በጣም ብዙ መስዋዕት ከፍሏል። እነሱም ራሳቸውን እሳት ውስጥ ሁላ እስከ መክተት ኤሌክትሪክ እስኪይዛቸው ሰውነታቸው ሁላ ከኛ ጋር አብሮ ላሜራው ሁላ እስኪቆርጣቸው ምናምን በጣም ብዙ ነገር አድርገዋል። ህጻናትንም ወጣታት፣ አሮጊት፣ ትንሽ፣ ትልቅ በሙላ ማለት ነው ሆ ብለው ወጥቶ ነው ብዙ ትብብር ሲያደርጉ የነበሩ። እዚህ ግቢ እንኳን መጥተው የማያውቁ ቤተክርስቲያን ተቃጠለ ሲባል ያልመጣ ወጣት ያልተሳተፈ ወጣት የለም። የቃጠሎ እንኳን ያመለጠው ያን ለታ መጥቶ በጣም የሚገርመው በመዶሻ በመጋዝ የማይቆረጠውን በእጃቸው እንዲህ ብለው ብረቱን ይነቅላሉ፣ ብረቱን ይቆርጣሉ። በእጅ እኮ ነው። እና የተለየ እንትን ነበረ። እንግዲህ እቃ ዝርፊያ እንዳይዘርፍ ነው ፖሊስም ጠባቂ መደበው። ግን ወጣቶቹ ራሳቸው ይጠብቃሉ። አንዳንዶቹ የተጣሉ ነገሮች እንኳን አስፈቅደው ይህንን ቁራጩን ነገር ልውሰደው ይህን ልውሰደው ብለው አስፈቅደው እየሰጠኋቸው አሉ። የምንጥለውን የምንጥለውን ቆሻሻ የጠረገን ደጅ አወጣነውን እንኳን ፍቀዱልን፣ ይህን እኛ ልንጠቀምበት እንችላለን ከሚጣል የሚል ጥያቄ አቅርበው ነው የወሰዱ። ጽዳቱ ላይ ያው ውሃም ቦቲ ነበረ ምናምን። ያው ሳምንት ሙሉ በሶስት ቀን የተጸደው ከሳምንት ድረስ ነው እንትን ያልነው። እና እዚሁ የጋራጅ ልጆች አልተለየንም። እዚሁ አብረን ላሜራም ቆርቆሮም ስናቀብል ስናጸዳም አጥበን ሁሉን ነገር ካዘጋጀን በኋላ ያው ውስጥ ያሉትን የተቃጠሉትን ነገሮች አውጥተን አጽድተን ውስጥ እንዲስተካከል ያው አብረን አስተካክለን አግዘናል። ጽዳት ላይ ብቻ አይደለም፣ ሳምንት ሙሉ የቤት ተሰርቶ እስኪያልቅ የተወሰኑ ሰዎች በነጻ አገልግለናል። ባለሙያ ሙያ ያለው በሙያ ጉልበት ያለው በጉልበቱ ለዚች በሳምንት ውስጥ ማለቁ ብዙ መስዋዕትነት የከፈሉ ልጆች አሉ። ከዛ በንጋታውም ደግሞ እያንዳንዱ ወጣት ሳይጠራ መጥቶ ሙሉ ላይኛውንም ታችኛውንም ያነጠፈው ያጠበው ወጣቱ ነው። በሶስተኛውም ቀን ደግሞ ሁላችንም ተሰብስበን ነው ስናጸዳ የነበረው። ይህም ቤቱ እንደ አዲስ ሲሰራ ምናምን ተብሎ ውስጥ ያለውን እሳት የበላው ምናምን አውጥተን ንብረቱን በሙላ እዚህ ጋ አውጥተን ኤሌክትሪክ ከግለሰብ ቤት ወስደ ምናምን መብራት አውጥተ ምናምን እዚህ ጋ ሲጠበቅም ነበር። እንዲጠበቅ አድርገናል። ንብረት እንዳይጠፋ ጠበቆችም ነበሩ፣ አብሮ ሲጠብቁ ነበር። ሲቀጥል ደግሞ በንጋተው ደግሞ ውስጡን ያው የተረፈውን እንትን ብለን ምና ማስተካከለ ምና ውስጡን የማጽዳት ስራ ስንሰራ ስናጥብ ነበር። የሚፈርሱትን አፍርሰን ምናምን እንደ አዲስ ሲሰራ ያው ከመጀመሪያ እስከ መጨረሻው ብዙ ትብብር አድርገናል። አንድ ወር ቤተ ክርስቲያኑን ስንሰራ ጠዋት 12 ሰዓት ነው የምንጀምረው፣ ማታ 2 ሰዓት ነው የምንጨርሰው። ምንም በቃ አይሄዱ አይደክማቸው እረፍት የለ መስራት ነው። እና በጣም እጅግ የሚደነቅ ህብረተሰብ ነው በእውነት። እግዚአብሔር እድሜ ይስጣቸው በህይወት ያኑራቸው።
ለላሰብም ላቀኑ ለመንግስተ ሰማያት ያብቃቸው እንጂ ዓለምን የሚያስደንቅ ስራ ሰርተዋል። በዛም ደግሞ የድህነት ያገኙዋል ራሳቸው። ከዛን ጊዜ ጀምሮ ይሄን ተአምር አይተው ወደ ጉባኤ ወደዚህ ተመለሱ። ጭራሽ ህይወታቸው ተቀየረም ሰዎች አሉ። በዚህ ተአምር የሚገርም ተአምር ነው። ሁሉም ለበጎ ነው እንደሚባል በቀጠኔ ምራፈ ቅዱሳን የሰገነት ኪዳነ ምሕረት ቤተ መቅደስም ከቃጠሎው በፊት ከነበረው ተሻሽሎ ቁመቱ ከፍ ብሎ በስፋት ጨምሮ ለንብረት ክፍል ለመጻፍት መደርደሪያ ክፍሎች ለመስራት ታስቦ ግንባታውን ለማከናወን ርብርብ ተጀመረ። ለመልሶ ግንባታው ሁሉም በየሙያው ተሰማራ። አናጺው መጋዙን አነሳ። ባለሙያው በየዳውን ተያዘው። የኤሌክትሪክ ባለሙያ አዳዲስ የኤሌክትሪክ መስመሮች መዘርጋት ጀመረ። ሁሉም በየሙያውና በየአቅሙ ለሥራው ተረባረበ። ሊቀቱ ጎሃን ከስር ከስር ያሉ ትዕዛዝ በመስጠት ማገዝና አቅጣጫ ማሳየት የዕለት ተዕለት ሥራቸው ሆነ። ቅድሳቱ ተጀምሮ እስኪጠናቀቅ ከባለሙያዎች ከጸሎትና ከአገልግሎት ሥራ አልተለዩም። በአንድነትና በትብብር የሚሠራ ሥራ ውጤቱ ጣፋጭና አመርቂ ነው እንደሚባል ከልብ በመነጨ ፍቅር በተደረገ አገልግሎት የማጽዳት ሥራው በጥሩ ሁኔታ ተጠናቀቀ። በእሳት ጭስ የጠቆረው አዳራሽም በትብብር ጸዳ። ለዚህ ተግባርም ከሊቀ ትጉሃን መምህር ገብረ መስቀል ምስጋና ተቸረ። እነዚህ ወጣቶች ግን ትንሹ ትልቁ ከትላንትና ጀምረው ጠዋት አሻራ እስኪያልቅ ድረስ ብቻ ነበር ሲጠብቁ የነበሩ። ፖሊሶቹ አሻራ ሲጨርሱ ወዲያው ጀመሩ። አሁን ጨርሰው አጥበው ጨረሱ ማለት ምንም ያደረኩላቸው ነገር የለም። ነገር ግን ያደረኩላቸው ነገር ሳይሆን ወር በእሳት ውስጥ አልፈዋል። መስዋዕት ከፍለው ነው ያለው። ትልቅ መስዋዕት እነዚህ አሳልፈዋል። እነዚህ ወጣቶች እግዚአብሔር አመስግኑላቸው። ለቀጨን መድኃኔዓለም ወጣቶች፣ ለዚህ ሰፈር ወጣቶች ትልቅ ታሪክ ሰርታችኋል፣ ታሪክ መዝግባችኋል። እግዚአብሔር ተመሰገነ ይሁን። በጸሎት ቤቱ መቃጠል ያዘኑና ለመልሶ ግንባታው አስተዋጽኦ ለማበርከት የፈለጉ ከያቅጣጫው እኔ መጋረጃ፣ እኔ ምንጣፍ፣ እኔ ኮርኒስ፣ እኔ ንዋያተ ቅዱሳትን እገዛለሁ የሚለው ፍላጎት ከያቅጣጫው ተሰማ። እግዚአብሔር የፈቀደው ፈቃድ እግዚአብሔር ሲሆን ያስኛ ያስነሳናል። እኔ ታላቃለች ታላቄ በቃ እኔ እግዚአብሔር የፈቀደውን ነገር አድርጉ ትላለች እናደርጋለን እንጂ ይሄ እኛ አደረገን እኛ ሰራን እኛ ይሄንን አደረገን አንልም። እግዚአብሔር ሲፈቅድ አንድ ሰው አስነስቶ ወይ ከኔ ከታላቄ ወይ ከታናሼ አምጥቶ ያስነሳል። ከዛ ይሄን አድርጉ ሲባል ይደረጋል እንጂ ዝም ብሎ እግዚአብሔር ሲፈቅድ ብቻ ነው። ባለችን በአቅማችን ሳንቲም አስተዋጽኦ ለማድረግ ሞከር። በሀሳብም እዚህ መጠን ማለት ነው እንደዚህ ቢሆን እያለ ከባለሙያዎች ጋር ለመነጋገር ሞክረናል። ይሄ ሁሉ የእያንዳንዱ አስተዋጽኦ ተደምሮ ወደ እውነት ተቀየረ። እውነታው ደግሞ ምንድን ነው? በአጭር ጊዜ ውስጥ ቅዱስ ቤተ ክርስቲያኗ ወደ ነበረችበት ቦታ ተመለሰች። የእያንዳንዱ ሚና ቀላል ነገር አይደለም። የእያንዳንዳችን ሚና ተጠራቅሞ ይህ የምናየው ነገር ሆነ። እዚህ ሀገር ብቻ ያለ ሰው አይደለም። እዚህ ቦታውን እንኳን አይተውት ረግጠውት የማያውቁ ሰዎች በተቃጠለች ማታ የሆነች መልእክት አስተላልፌ ነበረ። ከሶስት ሰዓት በኋላ ጸሎቱን ጨርሼ አይዟችሁ ታቦቷ አምድናለች እኛም ወተናል፣ በሰው ላይ የደረሰ አደጋ የለም፣ ሁሉ ነገር ኪዳነ ምሕረት አሳምረዋለች አጥፍተዋለች፣ መጨረሻውን ያሳምርልን፣ አይዟችሁ በያላችሁበት ተረጋጉ የሚል ጽሑፍ ጽፌ ነበር። ያንን ሜሴጅ ቴሌግራምና በፌስቡክ ያነበበች አንድ እህት ስሟን እግዚአብሔር የሚያውቀው
በማግስቱ 10000 ዶላር 10000 ዶላር በፍጥነት ላከ። አንድም ቀን ስራው እንዳይቆም ገና እኮ ብርም አልጠየቅንም ስራም ብቻ መቃጠሏ ካሁን በፊት መጣ ዝጸለያበት ነበር አይተዋለ። በማግስቱ ስልኬ ላይ 10000 ዶላር ያገኘሁት አንቲ ስል ከዛ ደሞ ነጋ ሲነጋ ደሞ ከዙ ከቀጨኒ አካባቢ አንድ ህት 50 ሺህ ብር ይዛ መጣ። ኬታ መቃለሽ አይ ለሱ ያልሆነ በቃ ሁሉ ይቀር በላ 50 ሺህ ብር እንኳን አድራ። ከዛ ደሞ የዙ የጉባኤ አባል 100 ሺህ ብር ይዞ መጣ። ሲነጋ ብር በብር ሆነ። ከአስር ሺህ ዶላሩ ጋራ በጣም ወደ 600 ሺህ ብር ነበረ መነሻው ራሱ። ደሞ ኮርኒሷን በምን ልስራት ልቤ ያሰበው ነገር አለ ግን አላውቀው ቦታውንም አላውቅም ምንም አላውቅም ግን ልቤ በሌላ ነገር እንዳይሰራ ይከለክለኛል አለ ፈልጉላል። ከዛ በኋላ እዚህ ግቢ መጥቶ የማያውቅ አንድ ሰው ከቦሌ መጣ እየጠየቀ መጣ። አየውና ኮርኒሱን በምን ሊሰሩት አስበዋል አይ በሚከታተም ነገር ነው መስራትም ፈልገው ስለው ቆይ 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 እሱ የሚገኘው ዱኮም ነው እና ደውዬ በቃ ነው ያረከዋለሁ አለ። መጥቶ ያቅ ምንም በዝና ካልሆነ በቀር በአካል እዚ መጥቶ ያቅ ሄዳስ መጣ ከነሰራተኞቹ አስመጥቶ የኔ ቻይና የሚሰካካ ኮርኒስ ውብ የሆነ ኮርኒስ አምጥቶ ልቤ ያለው ያንን ነው በቃ ተሰራ። እና የግሸን ብረታ ብረት ባለቤት አቶ አስቻለው አለሙ ሌሊ ጧት ተነስተው መጡ። ይሄን ግቢ ያቁት መጣው ያቁ ግን ጧት ተነስተው መጡና አይዞት ምንም ችግር የለም ማን አሳየው ታልኳል ጠይቄ መጣው። እና የክርስቲያኖች ብቻ አይደለም ደሞ አንድ ሁለት ሙስሊሞች ወዳጆች አሉኝና እነንዚህ ሁለት ሙስሊም ወዳጆች 10 ሺህ ብር ባንክ አስገብተዋል። ሙስሊሞቹ ከክርስቲያን እስከ ሙስሊም ከምድር ዳር እስከ ምድር ዳርቻ ድረስ እጁን ያላነሳ የለም። ስለዚህ በአንድ ወር ውስጥ ቀልብጭ አለች ንጽት ያለች ጥሩ ቤተ መቅደስ ሰራ። ከምዕራፈ ቅዱሳን ጸሎት ቤት መቃጠል በኋላ ሌላው የሚገርመው ጉዳይ በቃጠለው ማግስት ጀምሮ በርካታ ጳጳሳት ለጉብኝት ሊቀቱ ጓሃን መምህር ገብረ መስቀል ኃይለ መስቀልና ምእመኑን ለማጽናናት መምጣታቸው ነው። ለምሳሌ እነ ብፁዕ አቡነ ማቴዎስ እነ ብፁዕ አቡነ ናትናኤል እነ ብፁዕ አቡነ ዮሴፍ እነ ብፁዕ አቡነ ዲዮስቆሮስ እነ ብፁዕ አቡነ ሩፋኤል እነ ብፁዕ አቡነ ዮሴፍ ዘባሌ እነ ብፁዕ አቡነ ዮሐንስ እነ ብፁዕ አቡነ ቀውስጦስ እነ ብፁዕ አቡነ ቀለሚንጦስ እነ ብፁዕ አቡነ መቃሪዮስ በብፁዕ አቡነ ፊልጶስ ቡራኬና ጸሎት እስኪጠናቀቅ ድረስ በጽሑፍና በስልክ በርካቶች ሊቀጳጳሳት በማጽናናትና በማበረታታት ሥራው እንዲጠናቀቅ ተደርጓል። ጳጳሳቱም ለቤተ ጸሎቱ አገልግሎት የሚሆን ስጦታ አበርክተዋል። የጳጳሳቱና የመነኮሳቱ ጉብኝት የጸሎት ቤቱ መልሶም ከተገነባና ከተጠናቀቀም በኋላ ቀጥሎም ነበር። እሳት ጥሩ ያልሆነበት ምክንያት አለ። የማይገኝ ነገር ከበላ ጥሩ አይደለም። የሚገኝ ነገር ቢበላ ችግር የለው። የማይገኝ ምንድን ነው? የሰው ህይወት ነው። የሰው ህይወት አልጠፋም። የሰው ህይወት አልተጎዳም።
እሳቱ እንደ መስመር አጸናቸው እሳቱ እንደ መስመር አበረታቸው እነዚህ በእውነት ካሁን በፊት ያላዩትን አንዲያዩ ወጣቱ ራሱ እንዲያዩ ሰፈሩ ከላይ እስከታች ይሄንን ተአምር እንዲሰማ እንዲያይ አደረገው እግዚአብሔር የበላው ደግሞ የሚተካ ነገር አሜራ ቢበላ ለአሜራ ተከታናል ቆርቆሮ ቢበላ ቆርቆሮ ተከታናል አልባሳቱ ንዋያ ቅድሳቱ ቢበላ ንዋያ ቅድሳቱን እጥፍ ተከታናል ስለዚህ የማይተካ ነገር መጻሕፍቶቹ ቢበሉ መጻሕፍት እጥፍ ተከታናል መቋሚያዎቹ ቢበሉ መቋሚያ ተከታናል ሁሉም በጥፍ የሚተኩ ነገሮችን በእጥፍ አርገን ተከታናቸዋል ስለዚህ እሳቱ ጥሩነቱ የማይተካ የሰው ህይወት ቢያጠፋ ኖሮ የጎረቤት ንብረት ቢያጠፋ ኖሮ ጻጻት ነው እዛ ተነስተው እኛም እንዲሆን የሚሉ ጎረቤቶች ቢኖሩ ወደ ጎረቤት ሳይሄድ ወደ ታይ ሳይወር ንብረታችንን ሳይያጠፋ የሰው ህይወት ሳይነካ የነደደው እሳት ይሄ መንፈስ ቅዱስ ነው ወቃ መንፈስ ቅዱስ ወርዷል ነው ሌላው በዚህ በመቃጠሉ ያገኘ ነው ትልቅ ተስፋ ከቅዱስ ሲኖዶስ ጻፊ ጀምረው በርካታ ጳጳሳት ናቸው እዚህ የመጡት የሚያውቁትም የማያውቁትም ሊቃነ ጳጳሳት መጥተው ከሳቱ ጀምሮ ተሰርታ እስክታልቅ ድረስ በመባረክ ውዳሴ ማርያም በመድገም አይዞ በማለት አንዳንዶቹ ደግሞ መጻሕፍት አምጥተውል ምን እናድርግ ምን እንርዳ እስከማለት ድረስ እኔ እናንተ ቡራኬ ይበቃኛል ከዚህ በላይ ምን አለ የመጨረሻው ቅዱስ ሲኖዶስ የመጨረሻው ቅዱሳን አባቶቻችን ጳጳሳት ናቸው ስለዚህ እነሱን ወደዚህ ቤት ያመጣው የዛት ነው አሁን ገዳሟም እንድትገደምና እንድትጸና እነዙ አባቶች አይተው ደብዳቤ ተጽፎ አሁን አገረ ስብከት ደርሷል ገምጋሚዎቹም ሪፖርት እንዲያቀርቡ የተላኩትም ገምግመው ጨርሰው ሄደዋል አሁን ጻድቋል የሚል ደብዳቤ ብቻ ነው ምን ጠብቀው ስለዚህ ራሳቸው በአካል እዚህ ስለተገኙ የጳጳሳት መምጣት በየቀኑ መምጣት ምናልባት አንድ ወር ይሆናል እዚህ ስራ ላይ የቆየነው እንደው ቢያንስ 15ቱን ቀን ከጳጳሳት ጋር ነው የሰራነው ማለት ይቻላል ጠዋት ይመጣሉ ማታ ይመጣሉ ደሞ ሩቅ ያሉት ያልመጡት ደግሞ በህመም ላይ ያሉት ደግሞ ስልክ በመደወል አይዞ ልጃችን አይዞ ወንድማችን እያሉ ስልክ እንኳን ያላነሳውላቸው ሜሴጅ ትልልቅ ሜሴጅ ለጽፈው በእውነት ቅዱሳን አባቶቻችን በአጳሳት የኪዳን ህብረት ተአምር ነው ሌላው ከክፍለ ከተማ እስከ ወረዳ ያሉት ጠቅላላ ባለስልጣኖች የመጡት በዚህ እሳት ምክንያት ለሁሉም የልባቸው መሻት ደረሰ ግንባታውም በፍጥነት መከናወን ጀመረ ቤተ መቅደሱ ተገነባ ጣሪያውም ለበሰ የሚያምር ኮርኒስ ተገጠመለት የቀለም ቅብ ባለሙያው ቤተ ጸሎቱን በኢትዮጵያ ሰንደቅ ዓላማ ቀለም እንዲዋብ አደረገው ስራው ተጠናቀቀ ግንባታው ሲጠናቀቅ ቤተ መቅደሱን ለተመለከተውና ቀድሞ ለሚያውቀው እውነትም ቃጠሎ መልካም ባይሆንም መቃጠሉ ለበጎ አስቦት ነው ማለቱ አይቀርም ከቀድሞው በበለጠ አምሮና ተውቦ ተሰራ ግንቦት 17 ቀን የደረሰው የእሳት አደጋ ያስከተለው ጉዳት ቀላል የሚባል ባይሆንም የጸሎት ቤቱ ተመልሶ ግንባታ አንድ ወር ባልሞላ ጊዜ ውስጥ ተጠናቀቀ ሰኔ 11 ቀን
2012 ዓ.ም ቃጠሎው በደረሰ በ22 ቀናት ውስጥ በተሻለ መልኩ ግንባታው ተከናውኖ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ጳጳሳት በተገኙበት ተባርኮና ተቀድሶ የምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት ቤተ ጸሎት አዲስ ወደ ተዘጋጀላት መቅደስ በመንበሯ ተቀምጣለች። ምንም እንኳ በወቅቱ የኮሮና ወረርሽኝ በሀገራችን የተስፋፋበትና ሰዎች እንዳይሰበሰቡ የተከለከለበት ወቅት በመሆኑ በርካታ ቁጥር ያላቸው ምዕመናን መገኘት ባይችሉም ቁጥራቸው ቀላል የማይባሉ ምዕመናን በዝማሬና እልልታ ስነ ሥርዓቱን የተለየ አድርገውትም ነበር። ሌላው ደግሞ እስካሁን እኛ ከ25 ዓመት በላይ ሰዓታት ሳይቋረጥ ኪዳን ሳይቋረጥ የሰርክ ጸሎት ማረናው ሳይቋረጥ የኖረ ቤተ ጸሎት ነው። አሁን ግን ሰኔ 11 ብፁዕ አቡነ ፊልጶስ የደቡብ ኦሞ ጂንካ ሀገረ ስብከት ሊቀ ጳጳስና የስላሴ መንፈሳዊ ኮሌጅ ዲን የሆኑት አባታችን መተው ዙሪያውን የአንድ ቤተ ክርስቲያን ቡራኬ ባርከው ጽላቱን መቅደሱን ሁሉ ባርከው አስገብተዋል። ይኸው ስነ ሥርዓት በማግስቱም ቀጥሎ ብፁዕ አቡነ እንድሪያስ በተገኙበት የሦስት ቀን የምህላ ጸሎት በማድረስ የስብከት አገልግሎትና ቡራኬ ተሰጥቷል። በእግዚአብሔር እርዳታ፣ በአባቶች ጸሎት፣ በእናቶች ልመና፣ ቅን ልብ ባላቸው መልካም ሰዎች ትብብር ለኪዳነ ምሕረት ጉልበታቸውንና ገንዘባቸውን በማይሰስቱ ምዕመናን እገዛ የእናታችን የቅድስት ኪዳነ ምሕረት ጸሎት ቤት ቀድሞ ከነበረው በተሻለ ተሰርቶ ታላላቆቹ የእምነት መሪዎች በተገኙበት ተመረቀ። ክብር ለእግዚአብሔርና ለእናቱ ለቅድስት ድንግል ማርያም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አላችሁ የእግዚአብሔር ቤተሰቦች? አሜን ያሉ እግዚአብሔር ስሙ ከአጥናፍ እስከ አጥናፍ ስሙ የተመሰገነ ይሁን። ስሜ ሜሮን ሳቅ ይባላል። አሁን ማቀርብላችሁ ግጥም ነው። ከፍ በይ ሰገነት፣ ከፍ በይ እናቴ፣ በፍቅር ኩትኩተሽ ያሳደግሽን ቤቴ፣ ትገኛለች ገና ትደምቂያለች ባለም፣ ስራሽ የሰማይ ነው ከምድር አይደለም፣ የደግነት መርከብ ዘር ቀለም ሳትለይ፣ ሁሉንም ሰብሳቢ፣ ለታረዘን አልባስ፣ ለተጠማን አርኪ፣ ለራበው መጋቢ፣ ለቸገረው ደራሽ፣ አዛኝ ልበቀና፣ የፍቅር ሰገነት ተቀብረሽ አቀሪም፣ ትገኛለች ገና። ይጎርፋል አለሙ ይታማል ወዳንቺ፣ እናቴ አትዘኝ ፍቂ ተደሰቺ፣ የጠለሽ ልብ ይስጠው የናቀሽ ሚቅና፣ እልፍ ነብስ ድናል በደጅሽ ያጸና፣ የከበረው አምላክ አክብሮሻልና አባቴ እንዲሁ አትከፋ ፍጹም አትረበስ ከቶ፣ በእጥፍ ይቸርሃል ከቀድሞ አብዝቶ፣ አውራነ ለቤቱ ታጋሽ ቱት መሪ፣ ለተከፋን አጽናኝ ለከፋው መካሪ፣ እልፍ ልጅ ሰጥቷል አባቴ አትፍራ፣ አትለይምና ድንግል ካንተ ጋራ። እኔም ትንሽ ብሆን ሚዛኔም ባልደፋ፣ አንደበቴ ባይጥም ብሆንም ጎልዳፋ፣ ልረዳ ልታዘዝ ላግዝ እንዳቅሜ፣ ዛሬ ካንተ ጋር ነኝ ከነገ ቀድሜ። ወስብሐት ለእግዚአብሔር። ዶክመንተሪ ፊልሙ ጥሩ ነው። ምክንያቱም ሌላው ተአምር በመጽሐፍ እንዲተጽፎ ነው የሚታየው። ይሄ ደግሞ በዚህ በፊልም ተደግፎ መሰራቱ በጣም ቆንጆ ነው። አጥር ያለ ነው። በቃ በደንብ ነው የሚገልጸው ሁሉንም ነገር። በጣም ደስ ይላል። እግዚአብሔር ይመስገን። ፊልሙን በጥሩ ሁኔታ ይሄ አሁን በደንብ ቢታይ ወጥቶ ሰው ምን ያህል እንደሚገነዘብ ክፉ ሰውም ደግ ሰውም እንደሚታይበት ነገር ነው ይሄ ነገር ምን ያየ ነው ማለት ነው። ዶክመንተሪ ፊልም አሪፍ ነው። አጠር ቀጠን ብሎ ነው የተሰራ ፊልሙ። ምንም እንከን የለውም። በቃ ይሄ ጎሏል፣ ይሄ አንሶታል የሚባል አይደለም። በጣም ቆንጆ ነው የተሰራ ዶክመንተሪ ፊልሙ። ምንም እንከን የለውም። ምንም የሚወጣለት ነገር የለውም። ጥሩ ነው። ግን በእንደዚህም ብቻ ሳይሆን
በዩቲዩብ ላይ ዩቲዩብ ያለው ሰው አፕሊኬሽኑ ያለው ወይ አንድሮይድ ያለው ሰው መከታተል ይችላል። ግን ለሌላቸው ሰዎች ኢኦቲሲ ላይ የኛ ፕሮግራም ስላለ በዛ ላይ ቢተላለፍ። እኔ ያለኝ በዶክመንተሪ ፊልሙ ላይ በእውነት ይሄ መዘጋጀቱ ተገቢና ወቅታዊም ነው። ያለውን ሁኔታ የነበረውም ያልነበረውም እናቀበትና ከኛ አልፈን ደግሞ ዓለም ህዝብ ሁሉ የሚያቀበት ሁኔታ በመሆኑ ይሄ በዛ ሲተላለፍ ምን ያህል ይሄን ያለ አመት ምን ያህል እንቅስቃሴ እየተደረገ የሆነ የሚታይበትና ሰይጣን ደግሞ ሐሳቡ ሴራው መክሸፉ ያየንበት ስለሆነ ዶክመንተሪ ፊልሙ በጣም ጥሩ ነው። ቅንጅቱም በጣም ጥሩ ነው። አንደኛ ለሕያው እግዚአብሔር ለፈጠረን ለሚመራን ላስተዳደረን እዝም ሳላደረሰን ከሁሉ ነገር ሰውሮ ይህንን ታላቅ ተአምር እንድናይ ላደረገን ለፈጣሪያችን ለእግዚአብሔር ለቸሩ መድኃኔዓለም ለቀጨኔው ንጉስ ምስጋና ይድረስ ነው። ሁለተኛ ለእመቤታችን ለጻድቃን ለሰማዕታት ለሁሉም በአጠቃላይው ለተአምረኛዋ ለሰገነት ኪዳነ ምሕረት ምስጋና ይሁን። ሶስተኛ በጉልበትም በእውቀትም በገንዘብም በሐሳብም በጸሎትም በሁሉም ነገር ተረባርበው አለን አይዞት ከጎኖትነ አባታችን ላሉኝ ሁሉ በዚህ ወረደው በረከት በእነሱ ሁሉ ላይ ይደር። በረከታቸውን ይስጣቸው እጥፍ አርጎ ይስጣቸው። በጣም ስላስደሰቱኝ በጣም ስለተደሰትኩ ደስ የሚያሰኝ ነገር ይዘዝላቸው ላለው ለመላው ዓለም ለሀገራችን ለኢትዮጵያ ሰላም አንድነት ፍቅር ይስጥልን። አመሰግናለሁ። ከልቤ ነው ያመሰግናለሁ።